ይህ የአንኮበር ቤተ መንግስት በአብራና ጽባ ዘመነ መንግስት በ333 ዓ ም እንደተቆረቆረ የታሪክ ድርሳናት ያስረዳሉ ቤተ መንግስቱ በሀገር ውስጥም በውጭም ጥቃቶች ድብዛው እንዲጠፋ ተደርጎ ሲቃጠል ቀጣይ ነገስታት ደግሞ መልሰው ሲገነቡት ዘመናትን ተሻግሯል የአንኮበር ትልቁ የእድገት ደረጃ ተብሎ የሚወሰደው የንጉስ ሳህለ ስላሴ ዘመነ መንግስት ማለት ነው የንጉስ ሳህለ ስላሴ ዘመነ መንግስት ንጉስ ሳለ ስላሴ ማለት የእምዬ የዳግሞ ያጼ አያት ማለት ነው እሳቸው ንጉስ በነበሩበት ሰዓት አንኮበር ላይ በሌላው የሀገራችን ክፍል ባልተለመደ ሁኔታ ኤምባሲዎች ተከፍተው ነበር ኤምባሲዎች የብሪታንያ ኤምባሲ ነበረ የፈረንሳይ ኤምባሲ ነበር የጣሊያን ኤምባሲ ነበረ። የአንኮበር ቤተ መንግስት ያለፈ የኢትዮጵያን ታሪክ የሚገልጹ የተለያዩ ታሪኮችን በደበዘዘ መልኩም ቢሆን ይዞ የሚገኝ ነው ለምሳሌ ከጀርባችን የምናየው ቦታ የፈራረሰ ቦታ መሆኑን የሚገልጽ ሲሆን የሸዋ ነገስታቶች ጠቅላይ ፍርድ ቤት መሆኑን ያሳያል እዚህ ቦታ ላይ ነገስታቱ ቁጭ ብለው ፍርድ የሚሰጡበት ቦታ ነበር ሆኖም ይህ አካባቢ በጣሊያን ወረራ ጊዜ የፈራረሰ መሆኑን ያሳያል በሀገር ውስጥም በውጭም በተፈጠረ ችግር ምክንያት ያ ነገር የነበረው ታሪክ ሀብት ድምጥ ማጡ ጠፋ እንዲቃጠል ተደረገ በዳግሞ ያጽ ቴዎድሮስ ጊዜ ሁለት ጊዜ ነው ያንኮበር ቤተመንግስት የተቃጠለው በኋላ ደግሞ ፋሽስት ጣሊያን ሲመጣ ጭራሽ አሻራው እንዳይታወቅ ሶስት አራት ጊዜ ነው በሳት እንዲቃጠል የተደረገው ማለት ነው አሁን ላይ ባንኮበር ቤተመንግስት ውስጥ የቅርብ ጊዜ የኢትዮጵያን ስልጣኔ የሚናገሩ በጣም ጥቂት ቅርሶች አሉ ያንኮበር ቤተ መንግስት ከታሪካዊ መስብነቱ ባለፈም በዙሪያው የሚታየው መልካ ምድራዊ እይታም የጎብኝን ቀልብ የሚገዛ ነው በጣም ያስደንቀኝ አንደኛ አቀማመጡ ነው የቦታው አመራረጥ የዙሪያው የከፍታው ከዛ ደግሞ በተጨማሪ የህንፃው የኢትዮጵያዊ የሆነ ሙያ ነው እዚህ ላይ ያለው ሲሊንጉ መሬቱ እሱ በጣም አስደንቆኛል በጣም ያስደነቀኝ ምንድን የአማርኛ ቁጥሮች ሁሉ አሉ ፊደሎቹ አሉ የአሁኑ ትውልድ የአማርኛ ቁጥሩን እንኳን አያቅ እሱ እሱ ያሳዝነኛል እዚህ በማየቴ ደግሞ በጣም ተደስቻ አለሁኝ በር ቤተ መንግስት ባለፉት ጥቂት አስርት ዓመታት እንኳን በታሪክ እንዳይነሳና እንዳይታወቅ መደረጉ የራሱን ተጽዕኖ ፈጥሮበት አልፏል አንኮ መታወቅ ባለበት ደረጃ የሚያውቀው የህብረተሰብ ክፍል በጣም ጥቂት ነው በጣም አልተነገርለትም አልተወሳለትም ተጽፎለት የነበረውም ነገር በአንድ በሌላ መንገድ እንዲወገድ ተደርጓል እንዲቃጠል ተደርጓል አንኮበር ተፈጥሮዊም ሆነ ታሪካዊ ሀብቱ ከፍ ያለ በመሆኑ በተገቢው ሊተዋወቅ ይገባል ብለዋል የታሪክ ምሁሩ ዶክተር ዘመን ወርቅ ዮሐንስ ቤተ መንግስቱ ላይ ሆናችሁ ቁንድ የሚባለው ቦታ ላይ ሆናችሁ ጅቡቲን በቀላሉ ማየት የምትችሉበት ቦታ ነው ቁንድ ላይ ሆናችሁ እስከ አሪስ ድረስ በዚህ እስከ አባይ ጎርጅ መውረጃ ድረስ በቀላሉ የሚታይበት ቦታ ነውና መልካ ምድራዊ ሀብቱ ማራኪ ነው ታሪካዊ ሀብቱ ማራኪ ነው ሰብአዊ ሀብቱ ማራኪ ነው ባህላዊ ሀብቱ ማራኪ ነው እነዚህ ሁሉ ትላንትና እንዲነገሩ አልተፈለገም አሁን ደግሞ የዚህ የሚዲያው ስራ የመገናኛ ብዙሃኑ ስራ ያንን ምዕራፍ የሚያካክስ ነው የሚሆነው ያንኮ በር ቤተ መንግስት በቱሪዝሙ ዘርፍ ሊኖረው ከሚችለው ጠቀሜታ ባለፈም ለምርምርም እመቃቅም ያለው በመሆኑ ትኩረት ያሸዋልም ተብሏል